ደስ ብሏችሁ ትውላላችሁ። ጌታ ይባረክ። ሃሌሉያ። አንድ ጊዜ እናጨበጭባለን። እንኳን ደህና መጣችሁ። እረፍ። ምንድነው ፋሲካ? አይደለም ይበላ አይደለም ይጠጣ፣ ፋሲካ ሕያው ነው። ወደኛ ይመጣ ህይወትን ሊሰጠን የህይወት እንጀራ፣ ለከንቱ አይደለም ወይም ለዳንኪራ፣ ሊያሳርፈን መጣ ሊኖር ከኛ ጋራ። እሱ ነው ፋሲካ ወደ አብ መቅረቢያ፣ መብል መጠጥ አይደል በመንፈሱ ደስታ። ፋሲካን ካገኘ አርፈሃል በጌታ፣ የታረደው በግ ነው የህይወት መዳኛ፣ ምትክ ሆኖ ገብቶ የከፈለው ለኛ። እርሱ ክርስቶስ ነው የእግዚአብሔር መገኛ፣ ፋሲካችን እርሱ እንደሆነው ቃሉ፣ በእርሱ መገኘት ነው መዳንም ለሁሉ። ከእንግዲህማ እንንቃ ወዴትም አትግደፍ፣ ፋሲካን ተረድተ በእርሱ ላይ ለማረፍ የሰው ወግ አክብረህ እንዳትተላለፍ። ይሄው ፋሲካችን ክርስቶስ ላይ እረፍ። ያው ፋሲካችን ክርስቶስ ላይ እረፍ። ሃሌሉያ። እንኳን ደህና መጣችሁ ውድ የእግዚአብሔር ቤተሰቦች። እንኳን አደረሳችሁ። እንኳን አብሮ አደረሰ። እንግዲህ ይሄ ፕሮግራም የተዘጋጀው ፋሲካን በተመለከተ ልዩ ልዩ ፕሮግራሞችን ልናደርግ ነው። በስነ ጽሁፍ ቤተሰብ የተዘጋጀ ፕሮግራም ነው። ዛሬ በጣም ብዙ ደሳስ የሚሉ ፕሮግራሞች ይዘንላቸዋል። የህፃናቶች ኬሮ አለ፣ ግጥሞች አሉን፣ በወጣቶች የሚቀርብ ዝግጅት አለ፣ ከአፖስትል ጋር የሚኖረን አዝናኝ ፕሮግራም አለ። አጭር ጭውውት አለ። አዎ፣ እንግዲህ ከዚህ በመቀጠል ደግሞ በወንድማችን ሙሌ ጥሩ ግጥም ይቀርብልናል። አዎ፣ ከዛ ከግጥሙ ቀጥሎ ደግሞ በልጆች የተዘጋጀ አስገራሚ ፕሮግራም አለ። እሱን እንከታተላለን አይደል? እሺ፣ እናመሰግናለን። ስለተከታተሉ አብራችሁ ቆዩ። ሃሌሉያ! እልልታ፣ ጭብጨባ፣ ክብር ይገባዋል፣ ይገባዋል። ፋሲካችን ኢየሱስ ክርስቶስ ይገባዋል። ፋሲካችን ኢየሱስ ክርስቶስ እዳችንን የከፈለበትና በነፃነት ልንኖር የቻልንበት ምስጢሩ ከፍቅር የተነሳ ነው። ፋሲካ የፍቅር ውጤት ነው። ስለዚህ የግጥሜን ርዕስ ፍቅር በመስቀል ላይ ብየዋለሁ። ጆሮአችሁን ስጡኝ። ፍቅር በመስቀል ላይ። ከጌቴሰማኒ እስከ ጎሎጎታ እዳችን ተከፍሏል በደሙ ጠብታ። በነፃነት ልንኖር በዘላለም ጌታ ሕያውነት ያለው የእግዚአብሔር ስጦታ። በጉ ታርዶ ለኔ ፋሲካው መድኔ የሆነልኝ ለኔ፣ እዳዬ ተከፍሎ የነፃነት ቀኔ፣ መታሰቢያ አሻራው ይከበራል ዛሬ። ከጌቴሰማኒ እስከ ጎሎጎታ አቤት የነበረው የስቃይ ጋጋታ፣ እዳችን ሊከፈል ደምና ስጋውን አቅርቦ ጨረታ። በጨለማው ጭፍሮች ተከቦ ሲመታ የጅራፍ የጠፊው የምራቅ ትፍታው፣ ልብሶቹ ሳይቀሩ ቀዳደው ተካፍለው ወስደው የሰቀሉት እጅና እግሮቹን በብረት ከንችረው። ሰዓቱ ሲደርስ የመፈራረሚያው የዳችንን ዋጋ ነፍሱን ማስረከቢያው፣ በነፃነት ልኖር በደሙ ሊያትመው። ኮምጣጤውን ሰጡት በወቦስ ነካክረው፣ እስኪ ራስህን አድን አሉት ወደ ላይ አንጋጠው። ሲመልስላቸው አንገቱን ሰበረ ተከፍሏል ልዳቸው፣ ነፍሴን በፈቃዴ ቤዛ አድርጌላቸው። የአባቴን ፈቃድ ቃሉን ፈጽም ያለው፣ የእኔ መከራ የእናንተ ደስታ ነው። የእኔ መከራ የእናንተ ደስታ ነው። መወለዱ ለዚህ በትንቢት ቃል ታጥሮ፣ እኔነትን ሽሮ ለእኛ የሆነውን ፍቅር በመስቀል ላይ በደሙ አትሞልን። ለዘላለም ሊታይ ነፍሱን በፈቃዱ ለእኛ የሰጠን በፍቅሩ አክብረውን። ተወልዶ ስለኛ አንድያው ወንድማችን በመስቀል ላይ ሞቶ ያየንበት ፍቅሩን፣ ከጎልጎታ እስከ ቀራንዮ ያስበው ልባችን፣ በፍቅር የገዛን አሳይቶ አካሉን። ክርስትና ተግባር መግለጫው ነው ፍቅሩን። ክርስትና ተግባር መግለጫው ነው ፍቅሩን። ሁለተኛው ፋሲካችን ኢየሱስ ከጎልጎታ እስከ ቀራንዮ በመሰቃየት ላይ በነበረበት ሰዓት ምን ይመስል ነበር?
ተሸናፊ ይመስል ነበር ግን አይደለም ከሞት ተነስተዋል በሰማይ ከብሯል ስለዚህ የግጥሜን ርዕስ ተሸናፊው አሸነፈኝ አልኩኝ ሳይታገል ያሸነፈኝ ሳይዋጋ የማረከኝ ደግሞም በፍቅሩ የገዛኝ ኢየሱስ ብቻ ነው ሳይታገል ያሸነፈኝ ከሞት አፋፍ ያስመለጠኝ ያባትነት ፍቅር ሰጥቶኝ እርሱ ለኔ በመስቀል ላይ የሞተልኝ በስሙ ነው ጠላቶቼን የወጋልኝ የልጅነት ስልጣን ሰጥቶኝ በጸጋው ነው የሚያኖረኝ ፍቅር ከርሱ አሳይቶኝ ወንድም ብሎ እየጠራኝ ፍጹም በኔ ሳይፈርብኝ የስሙ ኃይል አስከበረኝ ካባቱ ቀኝ አስቀምጦኝ የሰማይ ደጅ ተከፍቶልኝ ይሄ ኢየሱስ ጥበበኛው በታምራት የሚሰራው ያስደንቃል ያስገርማል ባንደበቱ የሚፈጥረው ነገር ሲያቀል ስብእናው መገለጫው ፍቅሩ ነው የመንፈሱ ህልውናው በዙሪያዬ የሚገኘው ሊጠብቀኝ ኪዳን አለው እረኛዬ አባቴ ነው እርሱ በኔ የሚኖረው የመቅደሱ አክባሪ ነው እርሱ በኔ የሚኖረው የመቅደሱ አክባሪ ነው አመሰግናለሁ
ዋለሟል ያንታ ገልጋይ የቤት ሰራተኛ ወዳጅ ልጅ ነኝ ባሪያህም ሆናለሁ በኔ ፍላጎት ጉልበቴን ዘመኔንም ተጠቀምበት እኔማ እኔማ ባለሟልህ ያንተ ገልጋይ የቤት ሰራተኛ ወዳጅ ልጅ ነኝ ባሪያህም ሆናለሁ በኔ ፍላጎት ጉልበቴን ዘመኔንም ተጠቀምበት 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 እንግዲህ የልጆቹን ፕሮግራም አይታችኋል ጎበዝ ናችሁ አይደለ? እስቲ ከዚህ በላይ ግጥሙንም አልዘነጋውት። ከዛ በፊት የነበረውን ግጥም አልዘነጋ ነው አልሰማሁ? በጣም የሙሌ ግጥም በጣም ደስ የሚል ነው። እስቲ አንድ ያጫጭቡልኝ። እንግዲህ ከዚህ ቀጥሎ ደግሞ የጫዋታ ፕሮግራም ይኖረናል። ከዛም ደግሞ ግጥም አለን። ከዛም ደግሞ አምልኮ አለን። ከዛ በፊት ግን ለጫዋታው የሚጠቅሙ ወይም ደግሞ ጫዋታውን የሚጫወቱ አራት ሰው ብቻ እንፈልጋለን። ሁለት ወንድ ሁለት ሴት ፈቃደኛ የሆነ ሰው እንፈልጋለን። አራት ሰው ብቻ ነው እንፈልገው። ሽልማት አለው። እሺ ፈቃደኛ የሆነ ይለ ከፊል አንዳል አንድ ማን ነው እሺ አንድ እሺ ሌላ እጅ አይታየኝም። አንድ ወንድና ሁለት ሴት ይቀራል። በቃ ወደ ዘማሪዎች እንዲ እንዳማረባቸው ሶስት ዘማሪ ውስጥ እንመርጣለን። ምክንያቱም ሽልማቱ ይጠቅማቸዋል። አዎ አንድ ሴት አይቻለሁ ያው እዛ ጋር አንድ ሴትና አንድ ወንድ። ስለዚህ አንድ ወንድና አንድ ሴት ቶሎ በሉልን። መታዘዝ ከዚህ ጀምራል ታቃላችሁ። እሺ አራታችሁ ወደዚህ ትመጣላችሁ። አቤላ ይመጣል። ቀጥሎ ከጫዋታው በኋላ እህታችን ሂሩት ግጥም ታቀርባለች። አዎ ከዛ ቀጥሎ ደግሞ አምልኮ በእነዚህ አስደናቂ ዘማሪያን ይቀርብላችኋል። ከዛ በፊት ግን አንድ ግጥም እስቲ ስላምልኮን በላቸው። ስላምልኮ? አዎ ይቻላል። በአምልኮ ልብ ውስጥ አይቆይም ስብራት ይጠጋግናል የውድቀትን ህይወት። ስለዚህ ዝምብዬ ላመልክ ቆምና ጩሂ ጩሂ ይለኛል የርሱ ህልውና። በአምልኮ መንፈስ በእውነተኛ ስግደት መፈጸም አይችልም ሐሳቡ የጠላት። አመልኮ ሆኖበት እንዲሁ መሽከርከር በእውነተኛ አምልኮ ከስፍራው ሊባረር። በምስጋና ሆታ እንዲሁ ሲሸበር በደስታ በልልታ አምላኬ ሲከብር መሰንቆ አውታሩ ለሱ ሲደረደር ጠላት ስፍራ ይለቃል በመንፈሱ ክብር። እናምልክ እንጩህ በደስታ እንዘምር አምላካችን ይክበር ዝቅ ዝቅ እንበል። ስብራት ይጠገን ጠላታችን ይፈር የወደደን እርሱ ለዘላለም ይክበር ለዘላለም ይክበር። ሃሌሉያ። ቶሎ ቶሎ ይመጡልናል። አቤላ ወደዚህ ትመጣለህ። ጫዋታው ይቀጥላል። መጨረሻ ላይ ጌታ አራት እንወስዳለን። ተዝናን እሺ እንደናችሁ እሺ አንድ ሰው ይቀራል አይደል? እሺ ስለዚህ ሁለት ሁለት ተሆኑልኛላችሁ ግሩፕ ተሆናላችሁ። አንድ ወንድ አንድ ሴት ሆናችሁ ማለት ነው። እሺ ሁለታችሁ ሁለታችሁ እንሆናለን። እሺ አንቺ እዚህ ጋር ተቆሚልኛለሽ። ጨዋታው እንዴት እንደሚሆን አስረዳችኋለሁ። እዚህ ጋር 6 አይላንዶች አሉ። 6 አይላንዶቹን እኔ አስቀምጣችኋለሁ በተለያየ ቦታ። ከግሩፑ ያንዱ ልጅ አይኑ ይታሰርና የነዚህ እዚህ ላይ ያሉትን የሃይላንዱን መለያ የተለጠፈውን እሱን መላጥ ነው። አይናቸው ከታሰረ በኋላ ባንዱ የግሩፓቸው አባል እየተመሩ ያንን ነገር መላጥ ነው የሚሰሩት ማለት ነው። ጨዋታው ገብቷችኋል አይደለ? አንዳችሁ ትታሰራላችሁ። የመረጣችሁት ሰው ይነግራችኋል ወደ ግራ ወደ ቀኝ ይያለ ሃይላንዱንም ታገኙታላችሁ። 3 ሃይላንድ ነው የሚደርሳችሁ ልጦ በጨረሰ ማለት ነው ጌሙ። ሶስቱንም እሺ ስለዚህ ሁለታችሁ ዛጋ አንድ አንቺ ዚጋ ተቆሚልኛለሽ።
ነባንተ ተነግራታለ ዘጋ ነንቺ ዚጋ ወንዶቹ ተናገራላችሁ ሴቶቹ ተታሰራላችሁ አይናችሁ ሁለቱን እሳርልኝ በደም ባርገ አ በደም ባርገ እሳርልኝ እየተማከረ እሺ አንቺ ነይ ወደዚህ ጋ አ ቆይ እሺ ጨዋታው የሚሆነው ግሩፓቸው ነባ ከሷ ጋር ነው እሷ ደግሞ ከሱ ጋር ነሽ ማለት ነው ስለዚህ እሷ የሚመራት እሷን ነው ሸራቅ ቀበሉ ስለዚህ ሁለቱም እኩል ሰዓት ነው ሁለቱንም የሚመሯቸው ብቻ ጨዋታው የነሱ መስማት ነው ማን ከማን ጋር እንደሆነ ታቃላችሁ እሺ ስለዚህ ይሄንን 3 ታይላንዶች እላያቸው ላይ ተለጠፈውን ነገር እየመራቸዋቸው እነሱ ያገኛሉ አው እነዚህ 3 ታይላንዶች አሉ እዛ ጋር 3 ታይላንዶች አሉ አንተ የምትመራው እሷን ነው አንተ ስለዚህ ቶሎ ብላችሁ መላጥ ነው ሁለታችሁም አትጠባበቁ መኩል ነው የምትጀምሩት ገብቷችኋል አይደለ ግልጽ ነው እሺ ስለዚህ የአይላንዱን 3ቱን ምልጦ የጨረሰ ሰው አሸናፊ ይሆናል ማለት ነው ጀምሩ እሺ ሁለታችሁ የሌላ ቡድን መላጥ አይቻለም በጣም ደስ የሚል ነው አሸናፊ ሆኗል ማለት ነው እነሱ የካርድ ሽልማት ይኖረናል ሰላምዬ እሺ እንኳን ደስ አላችሁ እንኳን አደረሳችሁ እና መሰግናለን ጌታ ይሁን ኢየሱስ ሞትን አሸንፎ ተነስተዋል ኢየሱስ ጌታ ነው ሞትን ያሸነፈ ብቻኛ የሆነ ጌታ ኢየሱስ ክርስቶስ ብቻ ነው የግጥሜ ርዕስ ሞትን አሸንፏል ይላል ሃሌሉያ የምስራቹን ማናምኗል መገለጡንስ ማናይቷል የዳሰስ ነው ማነክቷል ከደረቅ ምድር ቃል በቅሏል ይህን ሰምተናል በርግጥም አይተናል ደም ግባት የሌለው የህማም ሰው ከላይ የመጣ አይመስልም ላየው ዱላ የበዛበት እንደ በደለኛ ማንንም በሌለበት እውነተኛ ዳኛ ያዙት መረመሩት ሊፈልጉ ኃጢያት ወንበዴ ነው ብለው ሊቀጡት ስቅላት ምንም ሳያገኙ የሚያስቀጣቅጣት ፈልገው ነበር እንዴው ሊያሰግዱት መች እንደዚህ ሆነ ሳይፈጸም ቃሉ ያለምርግማን ጫንቃው ሳይሸከም እንደ በግ ተነርቶ ሳይሆን መስዋዕት በተራራው ጫፍ ላይ በመስቀል ሳይሰቅሉት በቀሚሱ ላይም እጣ ሳይጥሉበት
ኤሎሄ ኤሎሄ ሳይል ወደ አባቱ የተነገረለት ሳይፈጸም ትንቢቱ ከመቃብር ገብቶ ሳይጠብቅ ዘበኛ የመላእክ ምስራቹን ሳይናገር ለኛ መቃብር ፈንቅሎ ኢየሱስ ተነስቷል። ሕያውን ስለምን እዚህ ፈልጉታል? ምስራች ንገሩ ልባቸው ላዘነ ሀዘናቸውንም በደስታ ይለውጡ። ምስራች ንገሩ ተስፋ ለቆረጡ ሀዘናቸውንም በደስታ ይለውጡ። ይህንን ሰምተናል በርግጥም አይተናል። እንደ ተናገረው ኢየሱስ ተነስቷል፣ ሞትን አሸንፏል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ሞትን አሸንፏል።